كودا كوباتي انا ساني جنو كتا تال كوباتي انا ساني جتانو بزمني لام لاكي مسجانا بزنو بنورو لام لاكي مسجانا بزنو بزونا بزونا وتقبل بزونا وبزونا بزونا وتقبل تقبل ويه على التعيني هو تقبل ويه شو الدنيا تقبل ويه ያለው ሰው እንደዚህ በሉት ታዋት በለኝ ልጨማምር በሉት ለሱ ለምጣ ብዙ ክብር ቀይሮ ታልስሙ ስሜን አይገርመኝም በጥል ክብሬን ከንጉስ ቤት የተገኘች በሉት ምድረ በዳ ያላደገች بتنقني ملكونين اي غرمني ملطال كبرين دغملت بتنقني ملكونين اي غرمني ملطال كبرين كبرين تييني وغين تيي كبرين تييني راسين تيي Kubrentiene wagentie Kubrentiene rasete Bamelko yansbetalenje Mach limata
መጨረሻ ብቻ አንድ መልእክት ልንገራችሁ ኢየሱስ ጌታ ማካቲካና ሰብራባሹ ካዲያ ፍራት ነበር ነበር ማበሉ ፍራት ነበር ነበር ማበሉ ፍራት ነበር ነበር ማበሉ ፍራት ነበር ነበር ደቀ መዛሙርቱ እጅግ ተሸበሩ ፍራት ነበረ ነበረ ማበሉ ጩኸታቸው ረብሾት ከተኛበት ሲነሳ ሲያስፈራቸው የነበር እንዳልነበር ተረሳ ጩኸታቸው ረብሾት ከተኛበት ሲነሳ ሲያስፈራቸው የነበር እንዳልነበር ፍራት ነበረ ነበረ ማበሉ ፍራት ነበረ በረ ደቀ መዛሙርቱ እጅግ ተሸበሩ ፍራት ነበረ ነበረ ማበሉ ጩኸታቸው ረብሾት ከተኛበት ሲነሳ ሲያስፈራቸው የነበር እንዳልነበር ተረሳ ጩኸታቸው ረብሾት ከተኛበት ሲነሳ ሲያስፈራቸው የነበር እንዳልነበር ተረሳ ይሄ ሁሉ ተረሳ ኢየሱስ ሲነሳ
ሰላቀው ህዝባር አንዊንቲንግ ቲቪ ሚሊዮን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ ሚሊዮን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። እንዲሁም የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱ ደግሞ የደውል ምልክቱን ይጫኑ።